አዲስ 1879 ይህ ያዲስ 1879 የታሪክ ማስታወሻ ነው። ንጉስ ተክለ ሃይማኖት ከሞቱ በኋላ sultaanun ለማግኘት የስልጣን ይገባኛል ጥያቄ ያቀረቡት ልጆቻቸውና ባለቤታቸው እየተጠኑ ተራው በዛብህ ተክለ ሃይማኖት ላይ ደረሰ። በዛብህ በ1891 ዓመተ ምህረት ካባቱ ጋር ሊግባባ ባለመቻሉ አንድ ነገር አሰበ። ያሰበው ነገር ደግሞ በጣም ከባድ ነበር። በዛብህ ያሰበው አባቱን ንጉስ ተክለ ሃይማኖትን በመርዝ ለመግደል ነበር። ለዚህ ድርጊቱን ምግብ አቅራቢዋን ሸዋዬን ወዳጅ ያደርጋታል። ሳይፈልግ ይቀርባታል። ሲያገኛት ይላፋታል። ቀረብ ብሎ ያዋራታል። ሸዋዬ በዛብህን ካላየው ምግብ አይበላልኝ ማለት። ይህን አጋጣሚ ተጠቀመ በዛብህ ሸዋዬ ምግብ ስታበስል ድንገት ከመአድ ቤቱ ደረሰ። ሸዋዬን ምግብ እየሰራት እያጫወታት ሸዋ አላት ወይዬ በዚህ ብላ ጠጋለችው። ከኪሱ የተጠቀለለ ነገር አወጣና ላባባ ምግብ ስታቀርቢ ይህን ጨምረሽ አቀርቢ ብሎ ሰጧት። ሸዋዬ ይሄኔ በዛብህን ተጠራጠረችው። ከምትሰራው ወጥ ላይ ቀነስ አድርጋ በዛብህ የሰጣትን ጨምር አድርጋ ለቡቺ ሰጣችው። ቡቺ የቀረበለትን ተመግቦ በዚያው ጋደም እንዳለ ላይነሳ ቀርቶ ቀረ። ሸዋዬ ደነገጠች። የሆነውን ነገር አይታ ዝም ማለት አልፈለገችም። ንጉስ ዘንድ ቀርባ በግልጽ ተናገረች። የበዛብህ አባቱን መርዝ አብልቶ ለመግደል ያደረገው ሙከራ ከሽፎ በፈጸመው ወንጀል ካጤ ምኒልክ ችሎት ቀረበ። ባጤ ምኒልክ ተዛዝም ወህኒ አምባ በእስር እንዲቆይ ተፈረደበት። ይህን ታሪኩን የሚያውቁት አጤ ምኒልክ ይህን ተግባር የፈጸመ ከባድ ነው ድርጊቱ ብለው አዘኑ። ስዩም ተክለ ሃይማኖትም ቢሆን ካባቱ ጋር በፍጹም የማይስማማ በመሆኑ ሶስቱም ለስልጣኑ ብቁ አልሆኑም። ታዲያ ምን ይደረግ ተብሎ ምክክር ተጀመረ። አጤ ምኒልክ የንጉስ ተክለ ሃይማኖት ልጆች ግለ ታሪክ ከመረመሩ በኋላ ዝም አሉ። የወይዘሮ ላቀችን ጥያቄ ለመቀበልም ሆነ ትኩረት ለመስጠት ፈቃደኛ አልነበሩም። የንጉስ ተክለ ሃይማኖት ልጆች በለውና በዛብህ እርግጥ ነው አባታችንን በድለናል። ቢሆንም ልጆቹ እኛንና sultaanu ለኛ ይገባናል። ኑዛዚዮም የሚፈቅደው ለኛ ነው የሚለው መጠይቅ ደግሞ አቀረቡ። ደጃጅ ስዩም ተክለ ሃይማኖት በበኩሉ አባቴን አስተምም የቀበርኩ እኔ ነኝ፣ እናንተ ግን አባቴን የበደላችሁ ታሙም ያልጠየቃችሁ የፈጸማችሁ በመሆናችሁ sultaanu አይገባችሁም። አሁንም ያባቴን የሞት አመትና ተስካር ለማውጣት ወደ ጎጃም እንዴድ ይፈቀደልኝ ብለው ጠየቁ። አጤ ምኒልክም ጥያቄውን ተቀብለው ሄዶ ያባቱን ተስካረና ሞት አመት ያውጣ፣ ማስተዳደሩን ግን ወደፊት ክርስቶስ ለፈቀደለትና እኔ ለሚመቸኝ አስቤና መክሬ እሾመዋለሁ ብለው በመናገራቸው ወደዚያው አቀና። በጉዳዩ ላይ ሲመከርበት ከረመ። ንጉስ ተክለ ሃይማኖትን ማን ይተካ የሚለው ብዙ ካወዛገበ በኋላ ውሳኔ ተወሰነ። አጤ ምኒልክ ሰፊውን የንጉስ ተክለ ሃይማኖት ግዛት የነበረውን ከሶስት ከፈሉት። በዚህም መሰረት ጎጃምን ለንጉስ ተክለ ሃይማኖት፣ ሰሜናዊውን ክፍል ለደጃች ደምሰው ነሲቡ፣ ከጎጃም ምዕራብ የሚገኘውን ለራስ ቢትወደድ መንግሽ ሰጡ። ሁለቱን በአባታቸው ላይ ክፉ ድርጊት ሊፈጽሙ ያሉትን በለውና በዛብህን ግን sultaanun አይገባችሁም ብለው አገለሏቸው። የስልጣኑ ድርድር ያልተመቸው ደጃጅ ስዩም ተክለ ሃይማኖት ለስልጣን ብለው አንድ ተንኮል አሰቡ። ከሶስት የተከፈለውን የጎጃምን ግዛት ሰፊውን ክፍል እንዲያስተዳድሩ የተሰጣቸው ደጃጅ ስዩም ተክለ ሃይማኖት የጎጃም ምዕራብ የሚገኘውን ግዛት እንዲያስተዳድሩ የተሸሙትን የራስ መንገሻ አቲከም የቅርብሹም አፈ ንጉስ ይግዛው ግንባር ፈጥረን እንውጋ ብለው እንደጠየቋቸው ማስመሰል አዲስ ማተብ አመሳስለው አስቀርጸው አሰሩ። ከዚያም ለራስ መንገሻ ታማኝ በመምሰል ደብዳቤውን ላኩላቸው። ራስ
መንገሻ ቲከም በደብደብ ተደናገጡ። ለካ የምኖረው ከጠላት ጋር ነው ብለው አፈንጉስ ይግዛውንና ሌሎች 3 ሹማምንቶቻቸውን አስረው ጉዳዩን አጤ ምኒልክ መርምረው ፍርድ እንዲሰጧቸው ወደ አዲስ አበባ ሰደዷቸው። አጤ ምኒልክ በዙፋን ችሎት ጉባኤ ላይ አቀርበው መታየት ጀመረ። አብዛኛው መኳንንትም የፈጸሙት ከባድ ወንጀል በመሆኑ ይፈረድባቸው፣ ማህተም አስቀርጾ መስራት ከባድ ነው ብለው ፈረዱባቸው። አጤ ምኒልክ ግን ከፍርድ ቤት ግራና ቀኙን እንመልከት ብለው ታስረው ችሎት የቀረቡትን 4 የራስ መንገሻ ቲከም ሹማምንት ማህተሙን አምጡ ብለው ተቀበሏቸው። ከዚያም ማህተም ያረፈበትን ደብዳቤው መመርመር ጀመሩ። በመርመራው ወቅትም ዋናው ማህተምና ደብዳቤው ላይ ያረፈው ማህተም ልዩነት እንዳለው ተገነዘቡ። ወዲያውኑ የጉባኤውን ባለሟል ማስመሪያ እንዲያመጣላቸው አዘው ማስተያየትና መመርመር ጀመሩ። የዚህን ጊዜ ደጃች ስዩም ተክለ ሃይማኖትን ጠረጠሩ። የአባቴ ስልጣን ይገባኛል ያለውን ስዩምን ከችሎቱ አቁመው እውነቱን ንገረኝ፣ በኋላ ያደረግከው ነገር ከተረጋገጠ ቅጣቱ ይከብዳል፣ ስለሆነም እውነቱን ሳደብቅ ተናገር ብለው አስጠነቀቁት። ደጃች ስዩም አጤ ምኒልክን ለማየት ፈሩ። ፍርሃታቸውን ዋጥ አድርገው እንግዲህ ያለውን ፈጣሪ ከገለጸለው እንደ ምህረቱና እንደ ቸርነቱ ያደርጉ እንጂ እኔ ምን እልዎታለሁ ብለው የሰሩትን ነገር በዝርዝር ተናገሩ። በዚህን ጊዜ ተይዘው የነበሩት እነ አፈ ንጉሥ ይግዛው ከእስር ነጻ ወጡ። ወዲያውኑም ደጃች ስዩም ይቀጣልን ብለው ጮሁ። በጉባኤው የታደሙ መሳፍንትና መኳንንት በሙሉ በአንድ ድምፅ ያስቀጠዋል ብለው ፈረዱ። በዚህም መሰረት ደጃች ስዩም እጃቸው ተይዞ ኢሊባቦር ጎሬ በራስ ተሰማ ጥበቃ ስር ሆነው እንዲታሰሩ ፈረዱ። ፍርዱም ተፈጻሚ ሆኖ ደጃች ስዩም ስልጣኑን ሲያገኙ ቀሩ። ወደ ኢሊባቦሩም ተወሰዱ። አጤ ምኒልክ ነገሩን ግራና ቀኝ ከተመለከቱ በኋላ በደጃች ስዩም ቦታ በዛብህ ተክለ ሃይማኖትን ራስ የሚል ማዕረግ ሰጥተው ለሁለት ወራት እንዲመከር ተደርጎ ሹመቱን ሰጡት። ራስ በዛብህም አባቴን የበደልኩ ብሆንም ሕዝቤን ግን እክሳለሁ፣ ወገኔን አስደስታለሁ ብሎ ወደ ተሾመበት ስፍራ አመራ። አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ፣ ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን፣ ከልብ እናመሰግናለን። ሁሉ አመክሩ ወዘሰናይ አጽንኡ፣ ሁሉን ፈትኑ መልካሙንም ያዙ። አዲስ 1879